ብሩህ አምሮ እንዲኖረን ምን እናድርግ በሚል ርዕስ ይህንን ትምህርት የምሰጣችሁ ስሜ አብርሃም ይባላል። ከትምህርቱ ጋር አብራችሁኝ ሁኑ። ብሩህ አምሮ እንዲኖረን መጀመሪያ ማድረግ ያለብን exercise your body የሚለውን ነገር መውሰድ አለብን። ይህ አምሮአችን ብሩህ እንዲሆን ከፈለግን ሰውነታችን ማንቀሳቀስ እንደሚገባን ማወቅ እንዳለብን የሚመክር ነገር ነው። ኢንተለጀንስ ብዙውን ጊዜ እንደሚባለው በዘር የሚተላለፍ ነገር አይደለም። ማንኛውም ሰው በቀላሉ ሊያዳብረው የሚችለው ነገር ነው። ቁጭ ከማለትና ከመተኛት ይልቅ ዘወትር ከተንቀሳቀሳችሁ የናንተ የኢንተለጀንስ አቅም ይጨምራል። ላይብረሪ በመሄድ መጽሐፍ ማንበብ ዕውቀትን መገንባት እጅግ የላቀ አምሮ እንዲኖራችሁ ያደርጋል። ሌላው ልናስተውሰው የሚገባን ቁም ነገር ሰውነታችን ልክ እንደ ባትሪ መሆኑን ነው። ይህ እንደ ባትሪ የሆነ ሰውነታችን ኃይል የሚያገኘው ኤክሰርሳይዝ እናደርግ ነው። ሰውነታችን ካልተነቃቃና ኃይል ካላገኘ አምሮአችን ብሩህ ሊሆን አይችልም። አንዳንድ ጊዜ የሰውነት እንቅስቃሴ ካለማድረግ የተነሳ ሜንታል ፎግ የሚል ወይም ደግሞ የአምሮ ድንዛዜ የሚፈጠርባቸው ሰዎች አሉ። እነዚህ ሰዎች ኤክሰርሳይዝ ሳያቋርጡ ቢሰሩ ፈጣንና ንቁ የሆነ አምሮ ይኖራቸዋል። ዘወትር ኤክሰርሳይዝ ስታደርጉ ልብ ልትሉት ሌላው የሚገባው ነጥብ የተመጣጠነ ምግብ መመገብ መቻላችሁን ነው። ፍራፍሬና አትክልቶችን አብዝታችሁ ለመመገብ መሞከር ይኖርባችኋል። የተመጣጠነ ምግብና ስፖርት አምሮን በጣም ብሩህ ማድረግ የሚችሉ እጅግ በጣም ኃይል ያላቸው ነገሮች እንደሆኑ ይነገራል። ብሩህ አምሮ እንዲኖረን ሌላው ልናውቀው የሚገባው ሁለተኛ ነጥብ acquire as many hobbies as possible የተሰኘውን ነው። በዛ ያሉ የትርፍ ጊዜ ዝንባሌዎችን ፍጠሩ። በርካታ ሰዎች get invested in one thing ይላሉ። አንድ ዝንባሌ ብቻ ይኖርህ፣ እሱ ላይ ጊዜህን፣ ገንዘብህን፣ ጉልበትህን ኢንቨስት አድርግ፣ ከዛ በጣም ውጤታማ ትሆናለህ ይሉናል። እዚህ ጋር ልብ ልንለው የሚገባው ቁም ነገር በትርፍ ጊዜያችን የምናከናውናቸው በርካታ ዝንባሌ ቢኖረን አምሮአችን እየሰፋ የሚመጣ መሆኑን ነው። Always continue to learn የሚለውን መርህ መቀበል ጥሩ ነው። አምሮአችን ከሰፋ በርካታ ችግሮችን የመፍታት አቅሙ የዛኑ ያህል ይጨምራል። ዝንባሌዎችን የማጥበብ አስተሳሰብ አምሮአችን እንዳይስፋፋ ያደርገዋል። አምሮአችሁ ስማርት፣ ብሩህና ንቁ እንዲሆን መደበኛና ኢመደበኛ በሆነ መንገድ መማራችሁን አታቋርጡ። ለሰውነትና ለአምሮ ጥሩ ኤክሰርሳይዝ የሚሆኑ እንደ ጊታር አይነት የሙዚቃ መሳሪያዎችን መርጣችሁ ተማሩ። ሳይንሳዊ ግኝቶች እንደሚጠቁሙን ሂሳብ፣ ቋንቋ፣ ሎጂክ የመማርን ያህል የሙዚቃ መሳሪያዎችን መማር አምሮን የሚያነቃቃ ተግባር እንደሆነ ነው። ሂሳብ ኢንተለጀንስን የመጨመር አቅም ስላለው ሂሳብን ለመስራት ሁል ጊዜ መሞከር ተገቢ ነው። በተለያዩ አቅጣጫዎች አምሮአችሁን ስታሰሩት አምሮአችሁ በርካታ ቀዳዳዎችን እየፈለገ ለነሱ የሚሆኑ መፍትሄዎችን እያመነጨ ችግር ፈቺ ይሆናል። ኢቭን ወደፊት ሊገጥሙ የሚችሉ ነገሮችን ቀድሞ የማወቅ አቅሙንም አብሮ እያዳበረና እያሳደገ ይሄዳል። ዘወትር አዳዲስ ሆቢዎችን አዳዲስ ዝንባሌዎችን ለመፍጠርና እነሱን ለማዳበር መሞከር ይኖርባችኋል። ሶስተኛ ብሩህ አምሮ እንዲኖረን የሚያደርገው ሌላው ነጥብ believe in yourself የተሰኘው ነው። በራስ ማመን ለማለት ነው። በራሱ የሚያምን ሰው ፈጣሪ በሰጠው ነገር ሁሉ ይተማመናል። ውጤታማ ለመሆንና ችግሮችን ለመፍታት በራሱ ይነሳል። በየለቱ ብርሃትን ይለምዳል። በራሱ የሚተማመን ሰው አውንታዊ የሆነ አቲቲዩድን ያዳብራል። አውንታዊነት ሁላችሁም እንደምታውቁት የአምሮን ብሩህነት የሚጨምር ነገር አለው። ውስብስብ የሆነ ነገርን ለመፍታት እንደምትችሉ ቀድማችሁ ማመን አለባችሁ። ምናልባት ብትወድቁ እንኳን እንደገና እሞክራለሁ የሚል ሐሳብን መገንባት አለባችሁ። አውንታዊ እምነትንና ስሜትን ስታዳብሩ አምሮአችሁ ያንኑ ስለእናንተ ያላችሁን እምነት ማንጸባረቅ ይጀምራል። ውጤቱን ደግሞ በጣም ብዙ ሳትቆዩ በቅርበት ታዩታላችሁ። ብሩህ አምሮ እንዲኖረን የሚያደርገው አራተኛው ነጥብ ሶሻላይዝ የተሰኘው ነው። አስተዋይ እንድንሆንና ብሩህ አምሮ እንዲኖረን ከሚያደርጉን ነገሮች መካከል አንዱ ይህ ነው። አንዳንድ ሰዎች ከማህበራዊ ተሳትፎ ይርቃሉ፣ ራሳቸውን እጅግ ያገላሉ። ይህ ግን ጥሩ አይደለም። ጓደኞች ሊሆኑ ይችላሉ፣ የቤተሰብ አባላት ሊሆኑ ይችላሉ። ከነርሱ ጋር አብሮ ጊዜ ማሳለፍ አስፈላጊ ነው። አሉታዊ ከሆኑ ጓደኞችና ማህበራዊ ጉዳዮች መራቅ ግን ይኖርባቸዋል። የተሻለ ማህበራዊ ተሳትፎ ያላቸው ሰዎች ማህበራዊ ተሳትፎ ከሌላቸው ጋር ሲነጻጸሩ የተሻለ የማስታወስ ክህሎት እንዳላቸው ለማየት ተችሏል። ከጥንት ጊዜ ጀምሮ ያለውን የሰው ልጅ እንቅስቃሴ ብንመለከት ማህበራዊ ተሳትፎና ማህበራዊ ግዴታቸውን እጅግ የተወጡ እነሱ ለረጅም ጊዜ
መቆየት እንደቻሉ የተለያዩ ጥናቶች ጠቁመዋል። ስለዚህ ማህበራዊ ህይወታችሁን በማዳበርና ማህበራዊ ተሳትፎ ላይ በንቃት በመሳተፍ ብሩህ አእምሮ እንዲኖራችሁ ማድረግ ትችላላችሁ። ራሳችሁን ማግለል እጅግ በፍጹም አስፈላጊ ነገር አይደለም። አምስተኛው ብሩህ አእምሮን ለመገንባት የሚያስችለን ነጥብ Don't be afraid to let your mind wander የተሰኘው ነው። ይህ የመገረም የመደነቅና የመመሰጥ ዝንባሌ ማዳበር አስፈላጊ እንደሆነ የሚመክር ክፍል ነው። የአእምሮን ብሩህነት ለመጨመር መደነቅና መገረም እጅግ በጣም አስፈላጊ ነገሮች ናቸው። በመገረምና በመደነቅ ውስጥ አዎንታዊነትና ሰላም አለ። ይህ ደግሞ ምናባዊ ኃይላችንን እጅግ ያሻሽለዋል፣ የፈጠራ ክህሎታችንን ይጨምረዋል። የአእምሯችሁ ሴሎች ስለሚሻሻሉና ስለሚያድጉ አዲስ ወይም እንግዳ ችግር ሲከሰትባችሁ አእምሯችሁ በአዲስ መንገድ መፍታት ይችላል። አንድን ነገር በፍጥነት ጨርሳችሁ ወደ ሌላ ነገር በፍጥነት የመሻገር ክህሎትን ልታዳብሩ ይገባል። ይህ ደግሞ ምርታማ ለመሆን ያስችላችኋል። ይህ ክፍል በርካታ የሆኑ ሆቢዎችን ማዳበር፣ በዛ ያሉ ነገሮችን ማጥናት፣ ማንበብ አስፈላጊ መሆኑን ከተናገርኩበት ክፍል ጋር የተያያዘ ነው። በርከት ያሉ መጽሐፍቶችን በማንበብ ኤክሰርሳይዝ በማድረግ ማህበራዊ ተሳትፎን በማብዛት በመገረምና በመደነቅ ዝንባሌን በመፍጠር አእምሯችሁን ብሩህ ማድረግ ትችላላችሁ። ይህንን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። እንግዶች ካላችሁ ሰብስክራይብ በማድረግና ለሌሎች ደግሞ እንዲደርስ ሌሎቻችሁ ሼር እና ከስር ላይክ በማድረግ እንድትበትኑ ጠይቃለሁ። በሌላ ቪዲዮ እስከማገኛችሁ አብሬያችሁ የቆየሁት አብርሃም ነኝ። በእያላችሁበት የእግዚአብሔር ሰላም እንዲደርሳችሁ እመኛለሁ። ደህና ሁኑ። ቻው።